አለም ጌታቸው ባላለው ወይም ሳሊ እንደው የዚ ደሞ አብረን ይባላል አብረን ይባላል ድርጅት በአካብራት ነው ይሰራል አረበኛ ደሞ ሴት ይባላል ይሰራል ከካታ ስራዎች እየሰራ ያለ ተባባሪ ስራ ነው ዛሬ ደሞ ምን መልካም የሆነ ዘመን መልካም ነው አመትን አፍሚን ወርክ በመልካም እና ማሳደር የሚለውን ደግሞ ዛሬ ከተወደዱ እናቶቻችን ጋር ቤት ውስጥ ያሉ በሆነ ምክንያት ከማይወጡ እናቶች ጋር እንዲሁም ደግሞ አህጉራተኛ ከሆኑ እናቶች ጋር ዛሬ እንግዲህ ሀበሻ ቀሚስ በማልበስ አብረናቸው ማዕድ እየተካፈልን ነው የምንገኘው። አሁን እንግዲህ ትልቁ ነገር ሰው ባለው ነገር ለመዋድ ትልቅ ነገር አስፈልገን አብረን ለመሆን ትልቅ ነገር አስፈልገን ግን ባለን ነገር የትኛውም መንገድ አብሮ መሆን የሚለው እዚህ አመት በመልካም ሰመና ራሳችንን መለወጥ ሌሎችን መለወጥ በዚህ አስተሳሰብ መልካም ነገር መስራት በዚህ ደግሞ አዲስ አመት ደግሞ ይህንን በደንብ ሀገራችን ላይ እጅግ በጣም ሀገራችን ለመለወጥ መልካም ስራ ለመስራት ትልቅ ስንቅ አድርገን ነው ዛሬ ይህን በጎነት ራስን ማካፈል የሚለውን በተለይ በተለይ ደግሞ የተወደዱ እናቶች እጅግ በጣም ኢትዮጵያ ብዙ ይታወቃል የእናቶች ሲሆን ከነሱ ጋር ደግሞ አብረን እነዚህ ዛሬ መጡት ከቤት የማይወጡ በህመም ምክንያት ያለ እንዲሁም ደግሞ አካል ጉዳተኛ እናቶች ናቸው ዛሬ የተገኙት። እንግዲህ ይሄ አሁን ያለንበት ቦታ ጋለሪ ነው። አለም ጋለሪ ይባላል። በርካታ ሰዓሉ ስራዎቻችን ያመጣሉ። ለሽያጭ እናቀርባለን። ይህንን ስራ ጨምሮ እንግዲህ ዛሬ ደግሞ እናቶቻችንን በዚህ በሆነ ቦታ ነው የሰበሰብናቸው። ሰው ትልቁ ቅድም እንዳወራ አስተሳሰቡ ነው መለወጥ ያለበት። ዛሬ በግል በብዙ ችግር ያሉ እናቶችን ነው እዚህ የሰበሰብነው። በህመም ምክንያት ያደረግነው ነገር በጣም ትንሽ ነገር ነው። አበሻ ቀሚስ ሰበሰበ ከሆነ ስለዚህ በጣም ጥቁት አበሻ ቀሚስ ደግሞ መልካም አስተሳሰብ ያላቸው ወገኖቻችን ሰጡ። ስለዚህ ይህንን አበሻ ቀሚስ ደግሞ ልብሳቸውን እያወለቅ አበሻ ቀሚስ አለበስናቸው። እንደምታያቸው እጅግ በጣም ነው ደስ ልቁ የሰው ጉዳት አስተሳሰቡ ነው። ስለዚህ አስተሳሰቡን ከመለወጥ አንጻር ነው የምንሰራው። ሰፊ ስራ ሰርቷል። በየድርጅቶች በርካታ ከብረቶች በሚገኙበት ድርጅቶች እየሄደ የአስተሳሰብ ለውጥን ለማምጣት ከእነሱ ጋር አርት ቴራፒ እንሰራለን። ስለ እንዲስሉ ደግሞ መልካም መልካም ነገሮችን በየቦታው ይሄ ይህንን እንሰራለን። ስለዚህ ሰፊ ስራ ነው በዚህ አመት የሰራ ነው። ስነጥበብ ማዕከል በርካታ ልጆችን ምናልባት በ2011 ነው የተጀመረው። ከ3500 በላይ ተማሪዎችን መሰረታዊ የኮንሰል ስልጠና እሱን ከጓደኞቼ ጋር አስተምራለሁ። እንግዲህ ብቸኛው በኢትዮጵያ እጅግ በጣም በልጆች ብዛት ብቸኛው ትምህርት ቤት ደስ አብረንም እንግዲህ በዚህ ደግሞ ስር በጎ ስራን በርካታ ተማሪዎችን ያስተምራል። በርካታ ተጉዳተኞችን ደግሞ ሙሉ ወጪ ተደርጎላቸው ያሰለጥናል። ይህኛው ደግሞ አሁን እናቶች ላይ ይሰራል፣ ታዳጊዎች ላይ ይሰራል። ስለዚህ በጣም ይህንን ለመስራት ትልቅ ነገር አላስፈልግም፣ በጣም ትንሽ ነገር እሱ ፍቅር ነው። ስለዚህ ሁላችን በዚህ ሰብስበን የምንሰራው ፍቅር ነው። ትልቅ የጠየቀን ነገር የለም፣ ነገር ግን በትንሽ ነገር አብረን መሆኑ። ስለዚህ ማህበረሰባችንን መለወጥ እንችላለን፣ ሀገራችንን መለወጥ እንችላለን በሚል ዛሬ ተነስተን ነው የምንሰራው። እንግዲህ ትልቁ ቀደም እየተገለጽኩት ትልቁ መልእክት አስተላልፋለሁ። ቀደም እንደገለጽኩት በጎ ሰው ለመሆን በጣም ትልቅ ነገር አያስፈልግም። ቀደም እንደነገርኩሽ የኔን ምሳሌ አድርጌ ትንሽ አባት በጣም ሀብታም ሰው አይደለም፣ እጅግ በጣም እንደሌላው ኢትዮጵያዊ ልጆቹን ወደ 9 ልጆች ወልዷል። እንደሌላው ኢትዮጵያዊ ሹፌር ነው፣ ሹፌር ተቀጥሮ የሚሰራ ነው። ነገር ግን እጅግ በጣም መልካም ንግግር ተናጋሪ ነው። በልጅነት የሚችለው እንኳን አልነበረ፣ በጣም ትንሽ ወንበር ላይ ቁጭ ብዬ ሁሌ ግን መልካም ንግግር ተናጋሪ ነው። አንቺ በጣም ትልቅ ደረጃ ነው ብትደርሺ፣ አንቺ በጣም ለብዙዎች ጠቃሚ ሰው ነው ብትሆኚ እያለ ያወራል። ያ ነው የሆነው እና ሁሌ የተጎዳውን እግሬን ወይ ደግሞ የማይራመደውን እግሬን እያየ አልተናገረም። ነገር ግን በሚችለው የትኛው
ነገር መስራት እንድችል አስተሳሰቤ ላይ ነው የሰራሁት። ለበጎነት ቀን አደረሰ እንዲሁም ደግሞ ሁላችሁንም እንኳን አደረሳችሁ ለማለት ፈልጋለሁ። ለዚህ መልካም አስተሳሰብ ለዚህ ደግሞ በጎ ሐሳብ እዚህ አዲስ አበባ ልንሰራ ሁላችንም ለበጎ ስብዕና የምንነሳበት ዘመን ይሆንልን እላለሁ።